ሰፊው ምህዳር ነው። አፍታ ቆይታ ወስደን ተመልሰናል። አሁንም ውይይታችን እንደቀጠለ ነው። አብራችሁን ቆዩ። እሺ። አንድ ሐሳብ የተረሳ ያለ መስኛል። ይሄ የግጭቶች መነሻ አንድ ፎርሙላ መፍጠር አይቻልም። ባጭሩ ነው አንዲት ነገር ናት የዚህ ሁሉ ምክንያት ብሎ አንድ ቦታ ላይ ኮይን ማድረግ የሚቻል አይመስለኝም። ግን በእርግጠኝነት መናገር የሚቻለው ወደ ዲሞክራሲ መሻገር በነበረብን ጊዜ አለመሻገራችን እና በሂደት እየታረሙ ሊሄዱ የሚገባቸውን ነገሮች አለማረማችን እና ችግሩን ኮሙሌቲቭ ማድረጉ በጊዜ አሁን ለምሳሌ እንደ ሌላው ይቅርና አፍሪካ ውስጥ ያሉ ሀገሮች እንኳ ወደ ዲሞክራሲ በጀመሩበት ዘመን አለመጀመራችን አንዱ ችግር ይመስለኛል። ይሄ ደግሞ ድህነትና ድንቁርና ኋላ ቀርነት ላይ መብቀሉ ያገዘፈው ይመስለኛል። መግባባትን የሚያግባቡንን ነገር በተመለከተ ወደ ጠረጴዛው ስንመጣ ራሱ ለመግባባት ነው ወይ የምንመጣው? ኢት ማተርስ። በጣም ለመግባባት ከሆነ የመጣ ነው በራችንን ዘግተን ሳንግባባ እንወጣ። ለመሸናነፍ አሳየሁት ለማለት ከሆነ ግን ወርቅ የሆነ ሀሳብ አሁን ሄኖክ እንደሚለው አይነት የአባይ የምናምን ራሱ ቢነሳ ላትግባባት ይችላል። ስለዚህ ለመግባባት ነው ወይ ወደ ቴብሎ የመጣ ነው? ይሄ ነገር ህዝባችን ለዘመናት የተጨነቀበት ነገር ነው። እኛ እንደ ትውልድ አሁን ኃላፊነት አለብን። ይህንም ነገር ቋጭተነው ነው የምንወጣው። ተነጋግረን ያልገባኝን ተቀብዬ ዝም ብሎ ለማጥመቅ ብቻ አይደለም፣ እኔም ስህተት ከሆንኩ ለማረም ሬዲዮ ሆኜ ልንግባባ በምንችልበት መንገድ ነው ወይ እየተነጋገር ነው ያለ ነው። ብሔራዊ መግባባት ምናምን ብሎ የሚሰብክል ሰው እዛው ጠረጴዛ ላይ ሲሳደብ ትሰማዋል። የባለፈውን ዘመን ለማረም ነው እሱ የሚያስበው፣ ግን እዛው ላይ ኦልሬዲ ችግሩን ፈጥሮታል። ስለዚህ የምናደርጋቸው ነገሮች በሙሉ ለመግባባት ምንድን ነው የሚያግባባን ያለ ብሎ ለመፈለግ በቀናነት እንደው ካለፈውም ካለ ከሌለ እንተማመናለን። የተለየ ዝምድናም የተለየ ጠላትነትም የለንም ከባለፈው ጋራ። የሚያግባባ የሚጠቅም ነገር ካለ ቅድም እንዳልኩ እንዳይደገም የሚያስተምርም ነገር ካለ ለመውሰድ ሬዲ መሆን አለብን። የኔ አይደለም ብሎ ድናይ አድርጎ ከሚነሳ ለምሳሌ አድዋ የኔ አይደለም ከሚል ሰው ጋር ከምን እንደምትጀምር አላውቅም። ማለት ለእኔ በጣም ይጨንቀኛል። ወይም ደግሞ ያለፈውን ማለት ነው። አባይ የጋራ ጉዳይ አይደለም የሚልህ ሰው ካለ አይደለም ጤንነቱን ሁሉ ነው የምጠራጠረው። ምክንያቱም የሆነ የሚያስተሳስር ትንሽ ነገር እዛ ላይ ነው ቢልድ የምታደርገው። ሁለተኛ የፈለገ ስትነጋገር ብታድር ማጂክ ፎርሙላ የለም። ያንንም ሞክረህ ነው አሁን የምንላቸው ነገሮች ሞክረን ነው የምንሰራው። እነዚያ ያለፉትም ምናልባት ሲሞክሩ ይሆናል ስህተት ውስጥ የገቡት። ስትሞክር ደግሞ የምትጨፈልቀው መዓት ሊኖር ይችላል። ጀማሪ ባለመንጃ ፈቃድ ዝም ብሎ እንደ 20 ዓመት እንደነዳው አይደለም የሚሄደው። ስለዚህ አልሳሳትም፣ ይሄኛውን ኮመን የሆነ ነገር ሳመጣ ደግሞ አልሳሳትም ብለህ ማሰብ አትችልም። እየተሳሳትንም ቢሆን ችግሩ እንግዲህ በጣም የሚያሳስበው አገር ምንድን ነው ይሄ ዲስትራክሽን ቴስት የሚሰራበት አይደለም። እስቲ እንሞክረውና እንዲህ አድርገ ነው ደግሞ እንዲምትለው አይደለም። ስለ መቶ ምናምን ሚሊዮን ህዝብ ነው የምታወራው። ቀኝና እግራቸውን ስለማያውቁ ህጻናት ጭምር ነው የምታወራው። በጣም ብዙ ደክመው በራሳቸው መስመር እፍ ለማለትና በሚያምኑበት አምላካቸውን ጸልየውም ብለው ወደ ረፍታቸው ለመሄድ በሚፈልጉ በሚሊዮኖች በሚቆጠሩ አዛውንቶች ነው የምታወራው። ስለዚህ እኔ መነሻችን ለንግግር ስንጀምር ለመግባባት ሶሉሽን ለማምጣት የዛኔ እንትናችን ራሱ አእምሯችን ራሱ መፍትሄው ነው ጀነሬት የሚያደርገው። ኢቨን የምትለቅለትን መንገድ ሁሉ ታስባለህ። ሆነስትሊ ለመናገር እስቲ ይህንንስ ልቶ ወንድሜን የሚያስከፋ ሆቴን የሚያስከፋ ስለሆነ ይህንን እስኪ ተወት ላድርገው። የአስቴር ያለችው የዴስቲኒ ኢትዮጵያ ፕሮግራም የመጀመሪያው ሰው ሁኑ ነበር ስንገባ የሚባል ነበር። በቃ አሁን የፖለቲካ ሊቀመንበር፣ ፕሬዚዳንት፣ ምንትሴ የሚኒስቴር መስሪያ ቤት መሪ ምናምን እሱን ተውት። እዛ ላይ ከመቀመጣችሁ በፊት ወይም እሱ ሲቀር የሚሆነው አይነት ሰው ሁኑ እና አለባበሱ ምኑ ሁሉ በጣም ኦርዲናሪ ነበር። ካሜራ እንደዚህ ከረባት ምናምን የሚባሉ ነገሮች አልነበሩ። ፕሮቶኮሉን የጠበቀ እንትን አልነበረም።
ከሌ ታዘበኛል ምናምን የምትለው ነገር አልነበረም እና በደም በነጻነት ነበር መናወራ የነበረው ከዛ በተረፈ ደግሞ ለብቻ እንደሰው እንነጋገር ነበር ምንድነው እዚህ ውስጥ እንደዚህ አይነት ስሜት እንዲያድርብ ያደረገ ብሎ ይጠይቀኛል እንደዚህ ያደርግ ነበር እንደዚህ አይነት ለመግባባት አላማው መግባባት የሆነ ንግግር ያስፈልጋል መሸናነፍ የሆነ አሳየውት ምናምን የማጡን ቻለው መንግስትም የሆነ ያልሆነም አርጎት ውጤቱን አይተናል ስለዚህ በእኔ እምነት የሚያግባባን ነገር አናጣ ብዙ ይኖራል ባይዞ ሼር ዲሆነ ፓስት ምርጫችን ኢቭን ባይኖረንም አያስቀጥለንም ማለት አይቻለም የጋራ የወደፊት የሆነ የጋራ ነገር ግን በጣም አስፈላጊ ነው ቢያንስ አሁን ብዙ ሰው ለልጆቹ መኪና ቤት ምናምን ያወርሳል ቢያንስ ይሄንን ሀገር ለልጆቻችን ማወርሳለን ከዚህ በተሻለ ሁኔታ እንደው ካነሰ እንኳን በዚህ ሁኔታ ማስረከባለ ያ እንደ ትውልድ እንድንወቀስ ያደርገናል ከስሜት ወደ የሚጨረሻው ከስሜት ወደ ምክንያት እንዲሻገሩ ለማድረግ እኔ ይሄ የመጀመሪያው ኃላፊነት ሚዲያዎች ላይ ይመስለኛል የመጀመሪያው ይሄ የራሳቸውን አቋም ይዘው የሚጠዛጠዙ ሚዲያዎች ሚዲያ ዝም ብሎ ያንድን ትልሳን ብቻ መሆን የለበትም የተለያየ ሐሳብ ማሽራሽር መቻል አለበት ከዛ በተረፈ ግን ለህዝብ የሚጠቅም አጀንዳ ቀርጾ በዛ ላይ የተለያየ ወገኖች ያላቸውን ሐሳብ ለህዝብ ማስጣት ማሳየት እንዲመዝን ህዝብ ማድረግ ለዛ ደግሞ የንግግሩን ደረጃ ዝም ብሎ ቀደም እንዳልነው ወደ ኋላ እየወሰዱ ነገሮችን የሚያበላሽ ሳይሆን የማህበረሰቡን የነበረውን ትንሽም ቢሆን ያስተሳሰረውን የባህልም የሃይማኖትም ክር የሚበጣጥስ ሳይሆን ወደ አንድ የሚያመጣ ሰው ወይም ዜጋው ያለውን የወጣትነት አቅም እውቀት ያለውን ጥሩ አየር ያለውን አግሪቶ ያለትን ጥሩ ለማፈር ተጠቅሞ የተሻለ ደረጃ የሚደርስበትን ሐሳቦች እንዲዋጣ ማድረግ ያለባችሁ ይመስለኛል አመሰግናለሁ በጣም
የወገንለት ያሸንፋል። በዚህ ሀገር ላይ ማለት መገባባትን ፈልገን ከተንቀሳቀስን ልንግባባ እንችላለን፣ ግን ልዩነትን ከመረጥን ደግሞ ሊሰፋ የሚችሉ የመረጥናቸው ሁሉ የልዩነት ምክንያት ሊሆኑ የሚችሉ በርካታ ነገሮች አሉ። በምክንያት ነው ይሄን ያነሳሁት። ለምሳሌ ከሚያሳስሩ ነገሮች መካከል አንዱ አድዋ ነው ብለናል አይደለ? እኔ አሁን በእኔ ድሜ የማውቀው አድዋ የባለፈው አከባበር ነው። በጣም የተለየ አድዋን የማውቀው ማለት ነው። ከዚህ በላይ በሚገርም ሁኔታ ብቻ የባለፈው አድዋ የተለየ ነበረ። ምንድነው አንድነትን የሚያጎሉ ነገሮች ሲፈለጉ እውቅና በሰጠናቸው ቁጥር የመያያዝ ነገሩ እየጨመረ ይመጣል። እኔ እንደውም አድዋ ላይ ሳስብ አሁን ሁሉም ብሔር ብሔረሰብ አድዋ ላይ ተካፊ ያለው የኔ ታሪክ አለበት፣ ደማቅ የኔ ታሪክ ማለት መቻሉ በጣም ከፍተኛ ነገር ነው። ምንድነው ታሪክ አንዳንዴ ታሪኮቻችን ባያዝድ ሂስትሪ ነው ይላሉ የእኛን ሀገር ታሪክ ምሁራኖች የሚግባቡበት እና ታሪኩ ላይ ስንመጣ አግላይነት አለው ይላሉ። አይ ነው እኔም ነበርኩበት፣ በደንብ ስለ እኔ ባይጻፍም እኔም ነበርኩበት ብሎ መምጣት ራሱ በጣም ትልቅ ነገር ነው። ሚኒሊክ የተነሳ እንደሆነ ወታደር ታሪክ ይሰራል፣ ታሪክ በንጉስ ይጻፋል በሚለው እንደ መግባቢያ ሀሳብ ልናልፈው እንችላለን። በርካቶች ሰዎች ግን በታሪክ ውስጥ ስማቸው ያሉ ሰዎች ሊኖሩ ይችላሉ። ለመጨረሻ እሺ፣ እኔ ያው ብዙ ነገር ልናገር የምፈልገው ቅድም ዶክተር ሄኖክ ባለው ላይም ተንተርሼ ነው። ኢትዮጵያዊነት ማን ነው? ማን ነው የኢትዮጵያ ሰጪና ባለቤት የሚባል ነገር ብዙ ጊዜ ይባላል። ቀላል ነገር ነው። ኢትዮጵያ ምድር ላይ የሚኖር ኢትዮጵያዊ የሆነ ዜግነት ያለው ሁሉ ኢትዮጵያዊ ነው። አለቀ። ይህንን ሰጪና ከልካይ የለውም። ኢትዮጵያዊነት እንደውም ምንም ሰጪና ከልካይ የሌለው በነጻ የቀረበ ገበታ ነው። እጅህን ታጥበህ አብረህ መመገብ ትችላለህ። ኢትዮጵያዊ ነኝ ስትል ሊቆረቁሩ አይገባም። ኢትዮጵያዊነትን ስትሰብክ ኢትዮጵያ ውስጥ ያንተ ብሔር ብቻ ሳይሆን ሌሎች ብሔሮች ጭምር በእኩልነት አሉ። ያንን አቅፈ ሰብስበህ ነው አንድ ላይ የምታስበው። ሀገር የሆነ ሰዓት ላይ አፍርሰህ የምትገነባው ጎጆ ቤት አይደለም። ጎጆ ቤት አፍርሰህ በቀላሉ ፎቅ አድርገህ ልትገነባው ትችላለህ። ሀገርን ያህል ነገር ግን አፍርሰህ የምትገነባው አይደለም። መሰረቱን የምታላላው ነገር መሆን የለበትም እና እዚህ ላይ ጥያቄ የለውም። እንደውም ሰዎች ኢትዮጵያዊ ነን ሲሉ ኢትዮጵያ ምድር ላይ ኢትዮጵያዊ ሆኖ የሚኖሩ ውጭም ያሉ ሰዎች መሸማቀቅ የለባቸውም። በቃ ይሄ እንደውም በጣም ቀላል ነገር ነው። የኔ ነው ብለህ የምትጠቀምበት ነገር ነው። እዛ ኢትዮጵያዊነት ውስጥ ስኖር ግን የተለየ ወገን የተለየ ጥቅም አግኝቷል፣ የተለየ ወገን የተለየ አድሎ ደርሶበታል የምትል ከሆነ ያ አድሎና የበታችነት መፍጠር ወይ የበላይነት ስሜት መፍጠር በብሔር አይደለም፣ በጾታ አይደለም፣ በእድሜ አይደለም፣ በተለያየ ነገር በአንድ ማህበረሰብ ውስጥ ከአንድ ብሔር ራሱ ፕሪቪሌጅድ ይሆናል፣ ፕሪቪሌጅድ ያልሆናል ባለፈበት መንገድ ማለት ነው። ስለ ቅድም ስለ ኮንሰርቱ ስለ ቴዲ ያነሳው ነገር ነበረ። ስለ አኖሌ ሀውልትና ስለ ሚኒሊክ ያሉ ክርክሮች አሉ። እኔ አሁን ሰላም ለመፍጠር የሚታየኝ ነገር ኦሮሞ ሆኖ አጼ ሚኒሊክ የሰሯቸው ታሪኮች ላይ ጥሩ የሆነ ስሜት ያለው ሰው አለ። ሰሩ የሚባለውን መጥፎ ነገር ደግሞ ሰሩ ከሚባለው ጥሩ ነገር ጋር አያይዞ በዛ ዘመን በነበረው አስተሳሰባቸው ሊቀበላቸው የሚችል አለ። ሰላም ሊመጣ የሚችለው እንደውም ኦሮሞ ሆኖ የቴዲ አፍሮ አድናቂ ሊኖር ይችላል፣ የሚኒሊክ አድናቂ ሊሆን ይችላል። እነዛ ኮንሰርት በሚያዘጋጁ በሚጨፍሩ ሰዓት ሊያማ አይገባም። አንተ አኖሌ ሀውልትን አቅፈ ፎቶ መነሳት ትፈልግ ይሆናል፣ እኔ የሚኒሊክ ሀውልትን አቅፌ ፎቶ መነሳት ትፈልግ ይሆናል። ወደፊት መሆን ያለበት አንተ ልክና አንቺ ልክ አይደለሽ መባባል ሳይሆን ያለብን አንተ አኖሌን ስታቅፍ እኔ ፎቶ ካነሳው ፈገግ ብዬ፣ ምክንያቱም እዛ ውስጥ የተሰራውን ታሪክና አንተ የምታስብበትን ነገር ማፍረስ መቀየር አልችልም። እኔ ሚኒሊክ ሀውልትን አቅፌ ከተነሳው አንተ ፎቶ ስታነሳኝ ሀሳብና ልዩነቶች ዋና የማንነታችን አጥር አድርገን እዛ ላይ ለመለያየት መሞከር ያለብን አይመስለኝም። የአድዋ ድል የኢትዮጵያውያን ድል ነው፣ የሚኒሊክ አይደለም ምናምን ብለን ሌላ ክርክር ውስጥ መግባት የለብንም። ያኔ የነበሩ የተለያየ ብሔረሰብ ተወካይ የሆኑ ሁሉ ኢትዮጵያውያን ሄደው የታገሉት ብሔራቸውን ወክለው አይደለም። እርግጠኛ ነኝ በዛ ዘመን የነበሩ ሰዎች
እንደዚህ የብሔር አቀንቃኝነት ፖለቲካ ይራመዳል ብዬ አላስብም በሰዓቱ። እና ብሔራቸውን ወክለው አይደለም የሄዱት፣ ሀገራቸውን ለማዳን ነው የሄዱት። ሀገራቸውን አድነዋል። እዚህ ጋር አንደኛ ሁለተኛ የምታደርገው ብሔረሰብ የለም። ሁሉም ብሔረሰብ አጥንቱን ደሙን ከስክሶ ለማይኖርበት ነገን ለማያየው ለነገ ትውልድ ብሎ ያፈራውን ታሪክ ሪስፔክት ማድረግ አለብን። አይደለም እኛ መላ አፍሪካውያን የሰው ልጅ ሰው ብቻ እንደሆነ ነጭ ወይም ጥቁር የበላይና የበታች እንዳልሆነ፣ ነጩም የበላይነት የሚሰማው ስሜት ትክክል እንዳልሆነ ሰው እንደሆነ፣ ጥቁሩም የበታችነት እንዳይሰማው የሰውን ልክነት ያሰመረ ያድዋ ድል ነው። ያን ዘመን ላይ ይመሩ የነበሩት መሪ ማን ናቸው ከተባለ ነው ሚኒሊክ የምትለው። ለምሳሌ ያህል በዚህ ዘመን ዶክተር አብይ ቤተ መንግስቱን የነገስታት ብቻ ተከልሎ የሚቀመጥ ሳይሆን የህብረተሰቡ ነው፣ ህብረተሰቡ ሊጎበኙ ይገባል፣ ልጆቹን ይዞ መጥቶ ሊጫወትበት ይገባል ብሎ ቤተ መንግስቱ ውስጥ የሰሩት ስራ አለ አይደለ? ይህንን ታሪክ ስትወስድ ወደፊት ስታወራው በዶክተር አብይ ዘመን የተሰራ ታሪክ ነው ትላለ። እዚህ ላይ የተሳተፈ ያልተሳተፈ የእሳቸው የኦሮሞን ብሔር ወክለው ተመርጠው መጥተው የሰሩት ታሪክ ነውና የእኔ ታሪክ አይደለም የሚል ሊኖር አይችልም ማለት ነው። ምክንያቱም ሁሉንም የሚያሳትፍ ነገር ነው ያለው። ስለዚህ ኢትዮጵያዊነት ላይ ያለን ነገር አስተሳሰባችንን ካላስተካክልን፣ የምንኖርባትን ምድርና ትውልድን ካላየን ከባድ ነገር ነው የሚሆነው። ኢትዮጵያዊነት ስትፈልግ አውልቀህ የምትወረውረው፣ ስትፈልግ ደግሞ በቃ አንስተ የምትለብሰው ልብስ አይደለም፣ ዜግነት ነው። በቃ ሀገራችን ውስጥ የምንኖር እዚች ምድር ላይ የተፈጠርን ሰዎች የተለያየ የሚያስተሳስሩ ነገሮች ያሉን ነው እና ያንን አክብዶ ኢትዮጵያዊነትን አውርዶ ከብሔር ጋር መለካት ትክክል አይደለም። ምክንያቱም እዛ ውስጥ ሁሉም ብሔሮች በእኩልነት አሉ ብዬ ነው የማስበው። አንድ ለማጠቃለል የምነግርህ ነገር በአንድ ብሔር መካከል ራሱ የሀሳብ ልዩነት አለ። ስለዚህ ያንን መቀበል አለብን። ምክንያቱም ሰው ሀሳቡ ብቻ አይደለም፣ ሌሎች የሚያያይዙት ነገሮች አሉ። አሁን ኦሮሞ ብለን ራሱ እንደ ምሳሌ ብናነሳ በኦሮሞ መካከል የተለያየ አስተሳሰብና ፍላጎት ያለው አለ እና በተለያየ ጊዜ መሪዎች በሚያነሱት ሀሳብ ማንኛውም ሀሳብ እንዳልኩ ተከታይ አለው። ግን የሀሳብ ልዩነት የፖለቲካ ልዩነት ብቻ እንደሆነ አድርገን እንደውም በጣም ተቃራኒና የማይቀራረብ የሚመስል የፖለቲካ አቋም ያላቸው ሰዎች ግን ባልና ሚስት ሆነው እስከ መኖር ድረስ ልበሰፊ መሆን አለባቸው። ምክንያቱም ሰው ማለት የፖለቲካ አቋሙ ብቻ ማለት አይደለም፣ ሌላ ብዙ ነገሮች ስላሉ ማለት ነው።
እሺ እጅግ በጣም አመሰግናለሁ። እንግዲህ የተከበራችሁ ተመልካቾቻችን ከሀገሪቱ ሰላምና ሀገራዊ አንድነትን በተመለከተ ያደረግነው ውይይት የተከታተላችሁትን ይመስል ነበር። ከውይይቱም ደግሞ መጠነኛ ግንዛቤ እንዳገኛችሁ ተስፋ አድርጋለሁ። ዘላለም ደረጀ ውይይቱን እየመራው አብሬያችሁ ቆይታ አድርጌያለሁ። እንግዶቼ እዚህ ድረስ መጣችሁ እንደ አይነት ውይይት ስላደረጋችሁ ከልብ አመሰግናለሁ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ። ይህ ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው ምህዳር ነው።